በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የአውደ ምሕረት ተከታታይ እህት ወንድሞቼ ሰላም እግዚአብሔር ከእናንተ ጋር ይሁን። እንግዲህ ከዚህ በመቀጠል ወንድሞቼ ለጥያቄ እዚህ ጠርተውኛል። እንግዲህ ጥያቄውን በተቻለኝ መጠንና እግዚአብሔር በፈቀደ መጠን ለመመለስ ራሴን አዘጋጅቻለሁ። ከምንም በላይ ልዑለ ባሕርይ እግዚአብሔር አምላክና እናቱ ቅድስት ድንግል ማርያም እንዲሁም አባታችን ተክለ ሃይማኖት ከሁላችን ጋር ይሁኑ ብዬ ቃለ መጠየቄን እጀምራለሁ። ክርስትና የተነሳሁትኝ እዚሁ ተወልጄ ያደኩበት የማገለግልበት ደብር ደብረ አሚን ተክለ ሃይማኖት ቤተክርስቲያን ውስጥ ነው። እንግዲህ ክርስትናዬም አገልግሎቴም ያው በዚሁ በአባቴ ቤት ሆኗል ማለት ነው። እንግዲህ ሰንበት ትምህርት ቤት የገባሁበትን ቀን እንዲህ ነው ብዬ አላውቀውም፣ ግን ይመስለኛል ምናልባት የአስር ዓመት ልጆች ሁነን ህጻናት ክፍል በሚባለው ክፍል ውስጥ እንደምናገለግል ትዝ ይለኛል። 10 ዓመት 11 ዓመት እንደዚህ ነው። እና ረጅም ጊዜ ነው ያገለግል ነው። ግን የገባሁበት ዓመተ ምሕረት እንደዚህ ነው ባልልም፣ ግን በጣም ልጆች ሁነን እንደሆነ ማስታወስ ይችላል። አዎ፣ ሰንበት ትምህርት ቤት ለመጀመሪያ ጊዜ ስንመዘገብ 10 ሳንቲም ነበረ እና ኤልያስ ባልቻ፣ ፋንታነሽ እነዚህ ነበሩና 10 ሳንቲም ከፍለ አረንጓዴ መጣሊያ የምትባል ምካሳት ፈርስ በፊት የነበረች መጣሊያ ነበረችና እዛ ውስጥ ነው ለመጀመሪያ ጊዜ ተመዝግቤ የወጣሁትኝ። የተመዘገብኩኝ ጊዜ አገልግሎት የጀመርኩ ያክል ነበር የተሰማኝና በጣም ደስተኛ ነበርኩኝ። በጣም ደስ ብሎኝ ነበረ ወደ ቤት የገባሁትኝ እና ያቺን 10 ሳንቲሟን አረሳት። አዎ፣ አንዳንዴ የህይወት አጋጣሚ ሆነና በስራ ምክንያት ክፍለ ሀገርም አንዳንድ ቦታዎች ላይ እንወጣ ነበርና ትንሽ እንደ ድሮ ነኝ ባልልም ቤተክርስቲያንን ያው ምንጊዜም ሰላም ለኪ ሳንላት አንውልም፣ ሳንሳለም አንውልም። በአገልግሎት ደረጃ ግን ያኔ እንደነበርኩበት ያኔ ስሳተፍበት እንደነበረው አይደለም። ግን አሁን ላይ እንደ እግዚአብሔር ፍቃድ ነገሮች ስለተመቻቹ ወደ አገልግሎቴ ከእግዚአብሔር ጋር ተመልሻለሁ ብዬ አስባለሁ። እያገለገልኩም ነው። ያው አገልግሎት አገልግሎት ነው። ዋናው ግን የአገልግሎቱ ሁኔታ ሊለያይ ይችላል። ምናልባት ግን አገልግሎት አገልግሎት ነው። በዓለም ውስጥም ተኩኖ ማገልገል ይቻላል። በቅንነት ማገልገል ከቻለን በቤተ ክርስቲያን ውስጥ ያለውን አገልግሎት ውጭ ላይ ማምጣት እንችላለን። አዎ፣ እንደተባለው ብዙ ጊዜ እኛ በነበርንበት ሰዓት ወይንም እኛ በምናገለግል ሰዓት ሰዎች ሲታመሙ ወይንም ችግር ሲደርስ እኔ ብቻ አይደለሁም፣ ጓደኞቼ ነበሩና በማስተባበር ምናልባት ፊት አውራሪውን ቦታ ሊይዝ ይችላለኝ። ግን የሀሳብ የሚመጣው ከእኔ ብቻ አይደለም፣ ሁላችንም። እኔ በማወጣት ሳንቲም ላይ ሌላም ጓደኞቼ በሰንበት ትምህርት ቤት ውስጥ ያሉት እህት ወንድሞቻችን አዋተን አው ለሰዎች እንደርስ ነበርና ያም እንደ ትልቅ አገልግሎት ነው። ከዚህ የተሻለ መቼም ትልቅ አገልግሎት አለ ብዬ አላስብም። ምክንያቱም ሰው ሲቸገር መድረስ፣ ሰው ሲታመም መድረስ ያው ባለቤቱ ክርስቶስም እንዳዘዘን እነዚህ ነገሮች ስለሆኑ እነዛን ነገሮች ያው እናደርግ ነበርና ውጪም ላይ እንግዲህ እንደ እግዚአብሔር ፍቃድ የዚህ ነገር ተጋብቶብን ነው መሰለኝ አሁን ባለንበትም በሙያ መስክ ውስጥ ሰዎችን እንደ እግዚአብሔር ፍቃድ እናገለግላለን ማለት ነው። አዎ፣ ምንድነው እቺ ትንሽ ዘረኛ እንዳያስብለኝ እንጂ ከምንም በላይ እንደ እግዚአብሔር ፍቃድ ቢሆንና ቢሳካልኝ የአባታችን የተክለ ሃይማኖትን ስራ ብሰራ ከቅዱሳን ከምንም በላይ ከምንም በላይ አሁንም ውስጥ ያለ ዲው መብርሃን ትፍቀድ እንጂ እንሰራለን ብዬ ማስባለሁ። ከእግዚአብሔር ጋር እንግዲህ ጻድቁ ሲፈቅዱ የአባታችን የተክለ ሃይማኖትን ነው። እንግዲህ አንዳንዴ ትንሽ ዘረኛ መሆንም ያስፈልጋል መሰለኝ እንደው
ባደግንበትም ታቦት ውስጥና ሁላችንም የራሳችን እንወዳቸው ታቦቶች አሉ። ምክንያቱ ደግሞ ወልደቴም እድገቴም ሁሉ ነገሬ የሰጡኝ ጻድቁ ተክለ ሃይማኖት ስለሆኑ ይሄ ጥያቄ ውስጥ እንባይገባ ባይ ነበርኩ። እስቲ ጥያቄም ከሆነ እንግዲህ ያባታችን የተክለ ሃይማኖትን በያስባል አገብታለሁ ወይ አላገባውም? በምን አይነት መንገድ ለሚር ነው የምታስበው? ቅድስት ቤተክርስቲያናችን በሰጠችን ባስተማረችኝ መሰረት ባደኩባት ቤተክርስቲያኔን በሚያስነቅፍ ሳይሆን ቤተክርስቲያኔን በሚያስመሰግን ሁኔታ እንደ እግዚአብሔር ፍቃድ በደጇ ተገኝቼ በአባቴ ተክለ ሃይማኖት ግቢ ውስጥ አምሮብኝ ተውቤ መውጣት ነው ፈልገው። ያ ማለት ምንድነው? በስጋው ደሙ ታቅቤ ማግባት ነው ፈልገው ማለት ነው። እንደ እግዚአብሔር ፍቃድ እንደሱ እንደ ባለቤቱ ማለት ነው። ጥሩ ጥያቄ ነው በጣም ማለት ሁሌ ውስጥ ያለ ጥያቄ ነው የጥያቄ ምክንያቱም ድሮ በአለንበት አሁን በመንፈሳዊ ህይወት ውስጥ ሆነን ድሮ አርቲስት ሲባል ወይንም በኪነ ጥበብ ሙያ ውስጥ ደራሲ ሊሆን ይችላል ተዋናይ ሊሆን ይችላል ብቻ እዚህ ኪነ ጥበብ ውስጥ ያሉ ሰዎች ብዙ ጊዜ የሚወጡት ከሰንበት ትምህርት ቤት እንደነበረ ሁላችንም የምናውቀው ነገር ነው። አሁን ግን በሚገርምና በሚያስደነግጥ ሁኔታ እጅግ ተበልጦ በመናፍቃን እየተወረርን በመናፍቃን እየተያዘብን ስለሆነ እንደ እግዚአብሔር ፍቃድ በሃይማኖቴ መስራት ያለብኝ ነገሮች ለመስራት እንደ እግዚአብሔር ፍቃድ አሁንም እንደ ባለቤቱ ነው እንጂ እንደኛ አይደለም። እኛ እናስባለን ግን ራሱ ባለቤቱ ክርስቶስ በሚፈቅደው መሰረት ምንድነው በዚህ ባለውበት ሙያ ጥሩ ነገር ማበርከት ፈልጋለሁ። በተለይ በሃይማኖቴ ብዙ ወጣቶችን ካሉበት ነገር ከሚኖርባቸው ነገሮች ለማውጣት እንደ እግዚአብሔር ፍቃድ እንግዲህ እኛ እንትን አንልም ግን እንዲሳካልን እንግዲህ ያው እንጥራለን እንሞክራለን እየሞከርንም ነው አልሞከርንም አይደለም እየሞከርን ነው። ብቻ ራሱ ባለቤቱ ይቅደምልንና እንግዲህ ብዙ ስራዎች እንደሚጠበቁብንም እናምናለን። እንግዲህ ያው እኔ መልእክት አስተላላፊ ለመሆን በቅቼ ሳይሆን ግን ጥያቄው ከመጣ ይቀር ምንድነው ሁላችንም ባለንበት በተሰማራንበት ሙያ ውስጥ ሃይማኖታችንን በተለይ ኦርቶዶክስ እምነታችንን ቅዱሳንን እመቤታችንን ከምንም በላይ እነዚህን ማክበር አለብን። ለነዚህ መገዛት አለብን። ብዙ ፈተና ሊኖር ይችላል። ብዙ ነገሮች ሊመጡብን ይችላሉ። ግን በህይወታችን ሁልጊዜ ማሰብና ማለት ያለብን ነገር ቢኖር በህይወታችን ውስጥ እግዚአብሔር አምላክ ሁልጊዜ ልክ መሆኑን ብቻ ነው ማመን ያለብን። ሁልጊዜ ልክ ነው። በሚሰጠንም በሚነሳንም ነገር ቢመቸንም ባይመቸንም እግዚአብሔር አምላክ በህይወታችን ሁልጊዜ ልክ ነው ብለን ማመንና መቀበል ብቻ ነው የሚጠበቅብን። ልክ ነው ብለን ስንቀበል አምላካችን እግዚአብሔር የጎደለውን ሞልቶ አምልቶ የጠመመውን አቅንቶ ሁሉን ነገር አመቻችቶ እንደሚያደርግልን እንደሚሰጠን ማመን እንችላለን ብዬ አስባለሁ። ስለዚህ ሁልጊዜ መርሃችን ሊሆን የሚገባው አሁንም ደግሞ አለው እግዚአብሔር አምላክ በህይወታችን ውስጥ ልክ ነው። ይሄንን ብቻ ማስተላለፍ እፈልጋለሁ። ኦርቶዶክስ እምነታችን ከምንም በላይ ከፍ ያለች ናት። አሁንም ከፍ ትላለች ወደፊትም ከፍ ትላለች። ኦርቶዶክስ እምነት ሁልጊዜ እንደ ሰንደቅ ዓላማ ከፍ ያለች ናት። በእኔም ብቻ አይደለም በአማኞቿ በሙሉ። ስለዚህ ለእምነቴ ለኦርቶዶክስ እምነቴ የምመኘው የሚቃወሟትን እንዲያስታግስልን ያላወቋትን እንዲያውቋት የእምነት መነጽራቸውን ያወለቁትን የእምነት መነጽራቸውን አድርገው ኦርቶዶክስ እምነት ምንድናት ብለው መርምረው እንዲያውቋትና ዘላለም ቋሚ ሆና እኛ እናልፋለን እምነታችን ግን አታልፍም። እኛን እንጠፋለን እምነታችን ግን እኛን ሞታለን እምነታችን ግን ህያውና ምትኖር ስለሆነች በክርስቶስ መሰረት ላይ ተመሰረተች ስለሆነች ማንንም ስለማይነቀንቃት ሁልጊዜም ከፍ ያለች እምነት አለችን።
የምመኘው እኔ አሁን ለኦርቶዶክስ እንዲህ ነው ብዬ መመኘት አልችልም። ግን ጠላቶቿን ያስታክስልን፣ የቀድሞ ክብሯ ይመለስልን። ይሄን ብቻ ማለት ያው ደምረት አዘጋጆች ወንድሞቼ እህቶቼ እግዚአብሔር ያክብርልን። እንዲሁም ጊዜ ሰጣችሁን ከኔ ህይወት ምንም ባትማሩም ግን ለተመለከታችሁንም እናንተንም እግዚአብሔር አምላክ በእያላችሁበት ውጭ ያላችሁትን እግዚአብሔር አምላክ በሰላም ወደ ሀገራችሁ ይመልሳችሁ። የታመማችሁትን እግዚአብሔር አምላክ በቸርነቱ ይጎበኛችሁ። ሁሉም የኦርቶዶክስ እምነትም ተከታይ ያልሆነ እግዚአብሔር አምላክ በያለበት ሰላምና ፍቅር ይስጥልን። እንግዲህ ያው አውደ ምረትን ሰብስክራይብ ሼር በማድረግ እህቶች ወንድሞቻችንን ብታበረታቷቸውና ላልደረሱትም እንዲደርስ በማድረግ አውደ ምረትን ሰብስክራይብ ሼር ያድርጉ። እግዚአብሔር አምላክ በሰላም በጤና ሁላችንን የሚጠብቀን የከርሞ ሰው ይበለን።